ተመልካቾች በዚህ የቪዲዮ ቱቶሪያል ላይ ምን መለከታው ኮምፒውተሩን እንደ ስማርትፎን ይጠቀማል። የዚህ ቪዲዮ አላማ ስማርትፎን የሌላቸው ሰዎች ለምሳሌ ለሳምሰንግ፣ ሶኒ፣ ሞቶሮላ የመሳሰሉ ስማርትፎኖች የሌለው ሰው ሊኖር ይችላል። ስለዚህ ኮምፒውተሩን ተጠቅሞ በስማርትፎን ላይ የሚጠቀሙት ሶፍትዌሮች በሙሉ ወይም ጌሞች ሊሆን ይችላል፣ ሶፍትዌሮች የተለያዩ ትምህርታዊ ነክ ነገሮች ሊሆን ይችላል። ኤኒዌይ ማንኛውንም በአንድሮይድ ሶፍትዌር ላይ በአንድሮይድ ኦፕሬቲንግ ሲስተም ላይ የምንጠቀመው ሶፍትዌሮች በሙሉ ኮምፒውተራችን ላይ መጠቀም እንችላለን ማለት ነው ያለ ምንም ገደብ። ይህንን ለማድረግ ለዚህ ዓላማ ከሚታወቁ ዋና ዋና አንድሮይድ ኢሚሌተር የሚባሉ ሶፍትዌሮች አሉ። ለምሳሌ እንደ ሜሙ፣ ብሉስታክ እና ዩዌቭ የሚባሉ አሉ። በዓለማችን ላይ ብሉስታክ እንደሚታወቀው ብዙ ሰዎች እየተጠቀሙት ይገኛል። ዩዌቭም እንደዛው። ዩዌቭ የሚገዛ ነው፣ ኮመርሻል ነው፣ ላይሰንስር ነው። ብሉስታክ በፍሪ እናገኛለን፣ ሜሙን በፍሪ እናገኛለን። ነገር ግን በአሁኑ ሰዓት ሜሙ በጣም በጥሩ ሁኔታ ተሻሽሎ የመጣ ነው። ለጌምም ጥሩ የስክሪን ሪዞሉሽን አለው፣ የስክሪን ጥራት አለው። እንዲሁም ደግሞ የቀፎ አቀራረብ የዚህ የሶፍትዌር ቀፎ አቀራረብ በላንድስኬፕም በፖርትሬትም ይገኛል ማለት ነው ይሰራል። እንዲሁም ሶፍትዌሮችን ለመጫን በቀላሉ ሶፍትዌሮችን መጫን እንችላለን። እንዲሁም ደግሞ ከአንድሮይድ ኢሚሌተሩ ከሜሙ ወደ ሌላ ቀፎ ኬብል በማገናኘት በቀላሉ አፕሊኬሽኖችን ወደ ሌላ ቀፎ ማስተላለፍ ወይም መጫን እንችላለን። እንግዲህ ሜሙ በርካታ ፊቸሮችን ይዞልን ስለመጣ ለዚህ የቪዲዮ ቱቶሪያል ሜሙን መርጠናል። እንግዲህ የሜሙ ሶፍትዌር አጫጫን ፕሮሲጀር አለው። ፕሮሲጀሩ እንደሚከተለው ነው። ለምሳሌ የትኛውንም አንድሮይድ ኢሚሌተር ለመጫን ስንፈልግ በሚከተለው ቅድመ ተከተል ይሆናል። በመጀመሪያ የዛን ዌብሳይት ወይም የድህረ ገጽ አድሬስ በመውሰድ ጉግል ላይ ሄደን እንከፍታለን። ከከፈትን በኋላ ዳውንሎድ እናደርገዋለን። በመጀመሪያ ዳውንሎድ ማድረግ ነው ያን ሶፍትዌር። ከዛ ዌብሳይት ላይ ድህረ ገጽ ላይ ዳውንሎድ እናደርገዋለን። በሁለተኛ እንጭነዋለን ሶፍትዌሩ። ማንኛውንም ሶፍትዌር እንደ ኦፊስ፣ አንቲቫይረስ፣ የመሳሰሉ ሶፍትዌሮች እንደምንጭን ሁሉ ይህንንም ሶፍትዌር እንደዛ እንጭላለን። በሶስተኛ እንከፍተዋለን። ከተጫነ በኋላ የራሱ የሆነ ፕሮግረስ ይኖራል። ያንን ፕሮግረስ ሲጨርስ እንከፍተዋለን። አንዳንድ ሶፍትዌር ከጫነ በኋላ ሊገት ሪስታርት ሊጠይቅ ይችላል። ስለዚህ ሪስታርት ከጠየቀ ሪስታርት ማድረግ አለብን። ከከፈት ነው በኋላ የአንድሮይድ ሶፍትዌሮችን በወቅቱ እንጭናለን በሶስተኛ ደረጃ። ምክንያቱም ይሄ አፕ ፕሌየር ስለሆነ ወይም አንድሮይድ ኢሚሌተር ስለሆነ ከፍተ ነው በውስጡ የአንድሮይድ ሶፍትዌሮችን እንጭናለን ማለት ነው። ያም ማለት በሞባይል በስማርትፎን ሞባይል ቀፎ ላይ የሚጫኑ ሶፍትዌሮችን ልክ እነዚያ እንጭናለን ማለት ነው። አራተኛ መጠቀም ነው የመጨረሻው ፕሮሲጀር ማለት ነው። እንግዲህ ብዙ ሊረኩበት ሊጠቀሙት ይችላሉ። ይህ ቪዲዮ በደንብ ይከታተሉ። ወደ ድህረ ገጹ ከሄድን በኋላ ሜሙ ፕሌይ ዶት ኮም ስንመጣ እዚ ጋ ፕሌይ አንድሮይድ ጌምስ ኦን ፒሲ ዊዝ ሱፐር ኤክስፒሪየንስ ዲስክሪፕሽን አለ። እዚ ጋ የምናቸው የተለያዩ ዲስክሪፕሽኖች አሉ። እዚ ጋ እንደምናየው የሜሙ አፕ ፕሌየር ይመስላል። እዚ ጋ ዳውንሎድ የሚለውን በጣም ክሊክ እናደርገዋለን። ዳውንሎድ ሲል ኦኬ እንለዋለን። እንግዲህ እዚ ጋ የምጠቀመው ኢንተርኔት ዳውንሎድ ማናጀር ስለሆነ በፍጥነት ዳውንሎድ ያደርግልናል። እናንተም ይህንን የኢንተርኔት ዳውንሎድ ማናጀር ብትጠቀሙ የተሻለ ነው። ስታርት ዳውንሎድ እንላለን። ዳውንሎደሩ አፕሊኬሽኑን ዳውንሎድ አድርጎ እስኪጨርስ ድረስ በትዕግስት እንጠብቃለን። ዳውንሎድ አድርጎ ጨርሷል። የመጀመሪያውን ስቴፕ ጨርሰናል። አሁን ሁለተኛው መጫን ነው። ሶፍትዌሩን ለመጫን ደብል ክሊክ አድርገን እንጀምራለን። የስ እንለዋለን።
ምናልባት የእናንተ ሲ ፕሮግራም ፋይልስ የሚል ከሆነ ባይ ዲፎልት ተውታላችሁ። በመቀጠል እዚህ ጋር ሴሌክት ላንጉጅ የሚል አለ። ከዚህ ውስጥ እንግሊሽ ብለው እንመርጣለን። ስንጨርስ ኢንስታል የሚለውን ክሊክ እናደርጋለን። እንግዲህ የሚሞ አፕሊኬሽን ሲስተም እንደ ብሉ ስታክ ወይም እንደ ሌሎቹ ብዙም የሚቆይ አይደለም። ሌሎቹ ናቸው ያሉ ትንሽ የመቆየት ባህሪ ያላቸው። ተመልካቾች ጭኑን ጨርሰዋል። የሶስተኛው ስቴፕ ሶፍትዌሩን ላውንች ማድረግ ወይም ደግሞ ሶፍትዌሩን መክፈት ነው። እንግዲህ እዚህ ጋር ጭኖ ከጨረሰ በኋላ ፊኒሽ ብለን መውጣት እንችላለን። ነገር ግን ወዲያው መክፈት ከፈለግን እዚህ ጋር ላውንች የሚለው ብለን ክሊክ እናደርግና ማስጀመር እንችላለን። ወይም ከጨረስን በሚቀጥለው ወይም በሌላ ጊዜ መክፈት ከፈለግን ፊኒሽ ብለን መውጣት እንችላለን። ፊኒሽ ብለናል። ኦኬ፣ እንግዲህ ሶፍትዌሩን ለመክፈት እዚህ ጋር ሁለት አይከኖች አሉ። መልቲ ሜሞ የሚላለ ሜሞ የሚላለ። ይሄ መልቲ ሜሞ የሚለው የሚጠቅመው ከአንድ በላይ ለምሳሌ ከፍተን እንየውና አንድ እና ከአንድ በላይ የሆነ የሜሞ ኢሚዩሌተር አንድሮይድ ዋና ሶፍትዌሩ ቨርቹዋል ሶፍትዌሩ የሚቀመጥበት ነው። እዚህ ጋር ፕሌይ ብንለውም ከዚህ ማስነሳት እንችላለን። እዚህ ጋር ያለው ዋናው ነው ያለው ዋናው ዋናው የአንድሮይድ ዋና ሶፍትዌር ነው ያለው። ይሄን መዝጋት እንችላለን። ዘግተን ባይ ዲፎልት ከዋናው እንዲነሳልን ከፈለግን ግን ሁሉ ጊዜ ሜሞ የሚለው ክሊክ ማድረግ እንችላለን ማለት ነው። ሜሞ የሚለው ደብል ክሊክ አድርገን እናስነሳውና የስ እንለዋለን። ሲከፍት ትንሽ ሊቆይ ይችላል ፕሮግረሱ እስኪጨርስ ድረስ። በዚህም በትግስት እንጠብቃለን። ተመልካቾች ወደ መግባቱን ያለው አንድሮይድ ኢዝ አፕግሬዲንግ አለ። አክቹዋሊ 100% ጨርሶ አንድሮይድ ኢሚሌተሩ ወደ ሆም ስክሪን ወደ መግባት ነው የሚገኘው። አፕሊኬሽኖችን ሬዲ እያደረገ ነው። አሁን የሶስተኛው ስቴፕ ሶፍትዌሮችን በላዩ ላይ መጫን ነው። ሶፍትዌሮችን ጭኖ ሬዲ ማድረግ ነው። እንግዲህ ይህ እንደምታዩት የሜሞ ኢሚሌተር ይህንን ይመስላል። እዚህ ጋር እንደምታዩት የተለያዩ በተኖች አሉ። ለምሳሌ ወደ ትክክለኛው ቀፎ ስንመጣ ባክ በተን አለ፣ የሆም አለ። እዚህ ጋር እንደምናየው ይሄ የምታዩት ምልክት የባክ ነው፣ ይሄኛው ደግሞ የሆም ነው። እዚህ ጋር እንደምታዩት እዚህ ጋር አፕሊኬሽኖች አሉ፣ ሴቲንግ አለ፣ ካሜራ አለ፣ ዳውንሎድ አለ፣ ፋይል ኤክስፕሎር አለ፣ ብሮዘር አለ። እዚህ ጋር እንደምታዩት የፎልደር አለ። እዚህ ፎልደር ውስጥ የተለያዩ ጋለሪ፣ ፒውፕል ወይም ደግሞ ኮንታክት ማናጀር፣ ፎን ዲያለር። እዚህ ጋር የምታዩት እንዳለ ስማርትፎን ላይ የምናገኛቸው ሶፍትዌሮች በሙሉ እዚህ ጋር አሉ። ባይ ዲፎልት ማለት ነው የራሳችን ሶፍትዌር መጫን እንችላለን። ላይት አለ፣ ፕሌይ ስቶር አለ። ኦኬ፣ እንግዲህ ተመልካቾች እዚህ ጋር እንደምታዩት ከአንድ ስማርትፎን ላይ የሚጠበቁ ነገሮች በሙሉ እዚህ ጋር እናገኛለን። እዚህ ጋርም የቮሉም መጨመሪያና መቀነሻ እናገኛለን። እዚህ ጋርም ሴቲንግ አለ። ሴቲንግ እዚህ አንድሮይድ ኢሚሌተር ላይ ሁለት ቦታ ነው ያለው። ዋናው ሴቲንግ ነው። እዚህ ጋር ዋናው ሴቲንግ ላይ ስንመጣ የዋይፋይ አለ። እንግዲህ የኬብል ኢንተርኔት የሚጠቀሙት በኬብል ከሆነ እዚህ ጋር እንደ ዋይፋይ መልክ ሆኖ ስለሚመጣ ያንን ኢንተርኔት መጠቀም ይችላሉ። ብሉቱዝም የኮምፒውተሩ የብሉቱዝ ፈንክሽናሊቲ ካለው ብሉቱዝ መጠቀም ይችላሉ። ዳታ ዩዜጅ እንዲሁም ደግሞ በተለያዩ አፕሊኬሽኖች ላይ የሞባይል ዳታ ሊሚት እንደምናደርግ ሁሉ እዚህ ጋር ሊሚት ማድረግ እንችላለን። ዳታ ዩዜጅ ላይ ገብተን ሳውንድ ሲስተማችንን እንደዚያው ማስተካከል እንችላለን። እንግዲህ ኮምፒውተራችን የሲም ካርድ የመቀበል ፈንክሽናሊቲ ቢኖረው ይሄ ኢሚሌተር መደወል ይችላል። እንደ ሞባይል ዳታ መጠቀም እንችላለን ማለት ነው። ኮምፒውተራችን የሲም ካርድ ሰፖርት የሚያደርግ ከሆነ ዲስፕሌይ እንዲሁም የብራይትነስ ዋልፔፐር
የኮምፒውተራችን ወይም የአንድሮይድ ሞኒተራችንን ብራይትነስ እንዲሁም ዌል ፕሬፈር መቀየር እንችላለን። እንግዲህ እዚህ ጋር እንደምታዩት ሁሉም ሴቲንግ አስፈላጊ የሆኑ ለስማርትፎን የሚያስፈልጉ ሴቲንጎች በሙሉ እዚህ ጋር እናገኛለን። ይህን ይመስላል። ይህ ሁለተኛው እዚህ ጋር ሁለተኛ የምናገኙ ሴቲንግ በጎን በኩል ያለው ሴቲንግ ይሄ አክቹዋሊ ለየት ያለ ሴቲንግ ነው። እዚህ ጋር ሲፒዩ የሚላል ሲፒዩ ይሄ ባይ ዲፎልት ምን ማነካካው እና ባይ ዲፎልት መቀመጥ ያለበት ሴቲንግ ነው። እዚህ ጋር ሬዞሉሽን ሲፒዩ አለ። የሲፒዩ አማውንት ሁለት አማውንት የሲፒዩ አለ ማለት ነው። እንደ ሁለት ሲፒዩ የሚያገለግል ማለት ነው። ፈጣን ነው። ሜሞሪ እስከ 1 ጂቢ 1024 ማለት በሜጋባይት ነው። 1 ጂቢ ማለት ነው። ሬዞሉሽን ይሄ እንግዲህ እንደ የኮምፒውተሩ አይነት እንደዛ እዚህ ጋር ያለው ሜሞሪ አማውንት ድንገት ሊለያይ ይችላል። እንደ ኮምፒውተሩ ስክሪን ሬዞሉሽን ሊለያይ ይችላል ማለት ነው። ዊንዶውስ ፖዚሽን ዲፎልት ናቫር ሃይድ እንግዲህ ላንጉዌጅ እንግሊሽ ይህን ይመስላል። እዚህ ጋር እንደምታዩት አድቫንስ ላለ አድቫንስ ላይ ሞባይል ብራንድ ሳምሰንግ ሞዴል እንግዲህ ይሄ የሚገጠር እንደ ሞባይል የሚቆጠር ስለሆነ የራሱ ሞዴል አለው፣ ብራንድ አለው። ይህን መቀየር እንችላለን። ሌላ ሼርድ ፎልደር ነው። እዚህ ሚኒተር ላይ እንግዲህ ሲጠቀሙ የተለያዩ የሚዚክ ቪዲዮ፣ ፒክቸር እነዚህን ፋይሎች እንዴት ሀንድል ማድረግ ይችላሉ? ስለዚህ በቀላሉ እነዚህን ፋይሎች ሀንድል ለማድረግ ወይም በሚኒተር ውስጥ ለመጠቀም ሼርድ ፎልደር አለ። ያ ሼርድ ፎልደር ማለት ምንድነው? እዛ ፎልደር ውስጥ ያስቀምጡት ነገር ቀጥታ እዚህ ለሚኒተሩ ቪዝብል ነገር አክሰስ ማድረግ ይችላሉ ማለት ነው። ለምሳሌ ሲ ዩዘርስ ስማይል ሚዚክ ይላል። ሚዚክ አክሰስ ለማድረግ ማለት ነው። ቪዲዮም እንደዛው በእርሶ ዩዘር ስር ይገኛል ማለት ነው። ለምሳሌ ዩዘር ፋይል ለመክፈት ስታርት ብለው ወይም ደግሞ ዴስክቶፕ ላይ ካለ ከዴስክቶፕ ላይ የዩዘር ፎልደሩን ኤሚሌተሩ ቪዚብል ይሆናል ማለት ነው። ወይም ደግሞ በሌላ አማራጭ ስታርት ፒሲ ወይም ደግሞ ማይ ኮምፒውተርን ለብክል ካርግ እንከፍተዋለን። ከዛው ሲን እንከፍተዋለን። ከዛው ዩዘርስ የሚላለን። ከዚህ ዩዘርስ ውስጥ የእርስዎን ዩዘር አካውንት በስሙ ያለው ወይም የእርስዎ የሚጠቀሙትን አካውንት ይከፍታሉ። ከዛ እዚህ ውስጥ የሚያገኙትን ቪዲዮ ወይም ፒክቸሮች ወይም ዳውንሎድ የሚለው ፎልደሮችን በሙሉ ሼር ያደርገዋል ማለት ነው። እዚህ ጋር ስናገኘው ለምሳሌ ዳውንሎድ፣ ሚዚክ፣ ፒክቸርስ፣ ቪዲዮ እነዚህ ኢሚሌተሩ ሼር ያደርገዋል ወይም ደግሞ ከነዚህ ይመጣ አክሰስ ማድረግ ይችላል ማለት ነው። ጂፒኤስ እና ሾርትከት የመሳሰሉ ፈንክሽን ምልክቶች መጠቀም ይችላሉ ማለት ነው። እንግዲህ ተመልካዮች አፕሊኬሽኖችን ለመጫን የሚያስፈልገን በተን እዚህ ጋር ኤፒኬ የምትለዋ በተን እናገኛለን። ይህችን በተን ክሊክ በማድረግ አፕሊኬሽን መጫን እንችላለን። ሌላ ደግሞ የቫይብሬት ሞድ አለው። ልክ ስልካችን ቫይብሬት እንደምናደርግ ሁሉ ይህንን ቫይብሬት ማድረግ እንችላለን። እንግዲህ ቫይብሬት ማድረግ የሚያስፈልግበት የራስን የሆነ አድቫንቴጅ አለው። አንዳንድ አፕሊኬሽኖች ቫይብሬት ሞድ የሚፈልጉበት ጊዜ አለ። ለምሳሌ እንደ ቻት አፕሊኬሽኖች አንዳንድ ጊዜ ዩዘሮችን ወይም ደግሞ የቻት መንበሮችን አድ ለማድረግ በቫይብሬት ስታችን እናደርጋለን። እንዲሁም ሌሎች አጋጣሚዎች ሊኖሩ ስለሚችሉ ቫይብሬት ልንጠቀም እንችላለን። ሌላ የላንድስኬፕ እና የፖርትሬት ሞድ። ይሄ እንደሚታወቀው አብዛኛው የስማርትፎኖች በዚህ አይነት ፎርም የሚጠቀሙ ናቸው። ያ ማለት በፖርትሬት ነው። በላንድስኬፕ የሚጠቀሙ ደግሞ አብዛኛው ጊዜ ታብሌት ነው። ይህ ታብሌት ሞድ ነው። የአንድሮይዱ ባይ ዲፎልት በታብሌት ሞድ ነው የሚመጣልን። ነገር ግን በፖርትሬት ወይም ደግሞ እንደ ሌሎች ስማርትፎኖች በፖርትሬት ሞድ መጠቀም እንችላለን። በመቀጠል የምናየው የኮምፒውተራችን ወደ አንድሮይድ ሞኒተራችን ሶፍትዌሮችን መጫን ይሆናል። እንግዲህ ለመጫን ኤፒኬ የምትለዋ አይከን ላይ ክሊክ እናደርጋለን። ኤፒኬ የምትለዋ አይከን ላይ ክሊክ ካደረግን በኋላ ሶፍትዌራችን ወዳለበት ወይም ደግሞ የምንጭነውን ሶፍትዌር ፎልደሩ ወይም ደግሞ ዲስክ ከሆነ ዲስኩን ክሊክ እናደርጋለን። የምንጭነውን ሶፍትዌር እናወጣዋለን። ለምሳሌ ዋትሳፕ ነው መጫን የምፈልገው ወይ ዋትሳፕ ነው ኦፕን ብዬ ከፍተዋለሁ። እንግዲህ ተመልካቾች በዚህ ሰዓት ኢሚሌተሩ ልክ እኔ ኦፕን ብዬ እንደከፈትኩት ወደ ዋትሳፑን ወደ
ኤሚሌተሩ ላይ ትመልሙ እዚህ ጋር እንደምታው ዋትሳፕ ኮንትሮልኛል። አሁንም ሌላ ሶፍትዌር ኢሞ አሁንም ኢሞን በመጫን ላይ ነው የሚገኘው። አሁን በጣም በሚገርም ፍጥነት በጥሩ ፍጥነት ወዲያው ነው ውጭ ነው። እንዲሁም ሌሎችን ሶፍትዌሮች በተመሳሳይ ፕሮሲጀር እንደዚህ መጫን እንችላለን ማለት ነው። የአንድሮይድ ሶፍትዌሮችን ወደ ኢሚሌተር ለመጫን እንዳየነው የመጀመሪያው አማራጭ ኤፒኬ የሚለውን አይከን ከአንድሮይድ ኢሚሌተር ላይ ክሊክ አድርገን ከዛ ኦፕን ብለን ጭነን አይተናል። ሁለተኛው አማራጭ ደግሞ ባይ ዲፎልት የአንድሮይድ ኢሚሌተሩ ወደ ኮምፒውተራችን ስንጭን እና ዳውንሎድ ያደረግናቸውን የአንድሮይድ ሶፍትዌሮችን ቀጥታ አይከኑን ወደ ኢሚሌተሩ አይከን ይቀይረዋል። እዚህ ጋር እንደሚያዩት የአንድሮይድ ኢሚሌተር ሶፍትዌሩ ከዚህ በፊት እንደዚህ አልነበረም። አሁን ግን ልክ የኮከብ አይነት ቅርጽ ያለው ይሄ የአንድሮይድ ኢሚሌተሩ አይከን ነው፣ በሶፍትዌሩ አይከን ይቀይረዋል ማለት ነው። ያም ማለት ሶፍትዌሮቹን ደብል ክሊክ ስናደርጋቸው የአንድሮይድ ኢሚሌተር ወይም የሜሞ ኢሚሌተር ራሱ ሃንድል ያደርገዋል ማለት ነው። ስለዚህ በሁለተኛው አማራጭ ለምሳሌ ይሄ ዊቻት የሚል የቻት ሶፍትዌር ነው። ይህንን ደብል ክሊክ ባደርገው የአንድሮይድ ኢሚሌተሩ ዲቴክት ያደረገውና ቀጥታ ይጭነዋል ማለት ነው። ይሄ ሁለተኛው አማራጭ ነው። ሁለተኛውና ቀላሉ አማራጭ በቀላሉ ሶፍትዌር ወደ አንድሮይድ ኢሚሌተር ለመጫን ደብል ክሊክ ማድረጉ ይቀላል ማለት ነው። ለምሳሌ ደብል ክሊክ እናደርጋለን። እዚህ ጋር ሲጠይቀን የስ እንለዋለን። አሁን በመጫን ላይ ነው የሚገኘው ማለት ነው። አሁን ጭኖታል። እንግዲህ ቀላሉ እና ሁለተኛው አጫጫን ይህን ይመስላል። ከዛ በኋላ የመጨረሻ ስቴፕ ለመጠቀም ከፍቶ መጠቀም ነው ያለብን። እንግዲህ ተመልካቾች በዚህ ቪዲዮ ላይ ኮምፒውተሩን እንደ ስማርትፎን መጠቀም ይችላሉ የሚለው ፕሮሲጀር እስካሁን ያየነው ይሆናል። በሚቀጥለው ቪዲዮ የምናሳየው እነዚህን ሶፍትዌሮች በተለይ የኔትወርክና የኢንተርኔት አክሰስ የሚፈልጉ ሶፍትዌሮችን ለመጠቀም እና በአንድሮይድ ኢሚሌተራችን ውስጥ ኢንተርኔት ለመጠቀም በተለይ በፕሮክሲ ጀርባ ስንሆን የፕሮክሲ አድሬስ እንዴት ሞልተን እንዴት መጠቀም እንደምንችል እና ኔትወርካችን ኮንፊገር አድርገን ኢንተርኔት መጠቀም እንደምንችል እና አፕሊኬሽኖቻችን ከኢንተርኔት ጋር ግንኙነት ያላቸውን አፕሊኬሽኖች እንዴት መጠቀም እንደምንችል በሚቀጥለው ቪዲዮ እናሳያለን። ስለተከታተላችሁ ከልብ እናመሰግናለን። በደህና ሁኑ።